ጤናስጥልን አድማጮቻችን እንደምን ሰንብታችኋል? ሰላምታችን ከያላችሁበት ይድረሳችሁ ይላል። ይህ በየሳምንቱ አርብ ተዘጋጅቶ ቀርብላችሁ የሰፈነ በልባል የሬዲዮ ፕሮግራም ነው። ሰላም ተናስልኝ እንደምሉላችሁ ዜና እናሰማለን። በአዲስ አበባ የተካሄደው ሰላማዊ ሰልፍ መንግስት እንዳሰበው ባለመሳካቱ መከከለኛና ከፍተኛ ባለስልጣን ተጠያቂ ያደረገ እንዳለ ታወቀ። አመራሮቹ ለብታች ካድሮች ተዛስ መስጠታቸው ቢያሳውቁም ካድሮቹ በየበራቸው ያንኳኳን ሰላማዊ ሰልፍ እንዲወጡ ነግረናቸዋል። እጃቸው ይዘን ሰላማዊ ሰልፍ አንወጣም ማለታቸው ታውቋል። ከየሰፈሩ ያሉ ካድሮች ቀዳሜ ሲበተን ያደረው በራሪ ወረቀት ሲለቅሙ ማደራቸው ሲገለጽ የተበተነው ወረቀት በቅዳሽ ሰላማዊ ሰልፍ አንወጣም ጥያቄያችን መልስ ይሰጣው የታሰሩት ወገኖች ባስቸኳይ ይፈቱ የሚል እንደነበረ ተረጋግጧል። ወያኔ የሁዱን ሰላማዊ ሰልፍ የተሳካለ ማድረግ የተከራየው የትራንስፖርት ሰጪ መኪናዎች ክፍት አውቶቡስ 1500 ብር መለሰኛ አውቶቡስ 1000 ብር ለሚኒባሶች 500 ብር ከጧቱ 12 ሰዓት እስከ 4 ሰዓት ድረስ ተቆናጥሮ እንደነበረ ታውቋል። ያው ያኔ ከፍተኛ ባለስልጣን በግምገማ ስመባረራቸው ተጋለጠ። የተባረሩት በደቡብ ኢትዮጵያ መከተል ርዕሰ መስተዳደር የተባለው ኃላፊነት ላይ ያላቸው ሲሆኑ የተለያዩ መስሪያ ቤት በመሪነት ስራ ሲሰሩ የነበሩ አሁን ኃላፊነታቸው እንዲባረሩ የተደረጉት በአመራር ብቃት ማነስ ተብሎ ነበር። አቶ ታደሰ ጫፎ አላስፈላጊ ኔትወርክ መፍጠር፣ አቶ አለማየሁ አሰፋ ሳለ ረዲ ከስልጣናቸው መባረራቸው ታውቋል። ይህ የውያኔ ግምገማ አለማየሁ አሰፋን በደቡብ በኢትዮጵያ ዳሮ ወረዳውስ የነበረውን ህዝባዊ አመጽ ያላስፈላጊ እርምጃ እንዲወሰድ አድርጋል በማለትና በአዋሳ የሚኖሩትን የሲዳማ ነዋሪዎች ክብር የሚነካ ድርጊት ፈጽመሃል መባሉ ታውቋል። የውያኔ ባለስልጣናት እስካሁን ድረስ በርካቶችን ስም እየሰጡ እንዲሁም እያባረሩ እንደሆነ ከቦታው የደረሰ መረጃ ይገልጻል። እኒህ የውያኔ ባለስልጣናቶች አሁንም ከየማዕከላዊ ኮሚቴ ኃላፊ መሆናቸው እንደተረጋገጠ መሆኑ ይታወቃል። የቀድሞው የኦሮሞ ኮንግረስ ምክትል ፕሬዝዳንት ያሁኑ ኦፍኮ ህዝብ ግንኙነት የሆኑት አቶ ነጋሳ ኦዶ በኦሮሞ ህዝብ ላይ እየተፈጸመ ያለው ቅጥያጣ በደል እንዲሁም በኦፍኮ አባላትና ደጋፊ ላይ በመንግስት ያስተጣጣቃቸው የፖሊስ ኃይል አርማናዊ ድርጊት እየፈጸሙ እንዳለ ገልጸዋል። መንግስት ከድርጊቱ እንዲቆጠብ ቢጠይቁም መንግስት በማን አለበኝነት እስርና ግድያ አፍኖ ማጥፋቱን አጠናክሮ መቀጠሉን ገልጸዋል። በተለይ ቤቶቹ በቆርቆሮ ግድግዳቸው ቆርቆሮ ስለነበረ ጥይቶቹ እየበሱ እየገቡ ቤት ውስጥ የተኛው ሰው እየተቀምጦ እየበላ ያለው ዳማ መጫወተው ኬዝ መጫወተው ዳለ ሰው ከመቶ 10 በላይ ሰው ነው የሞተው ማረሚያ ቤት ያ ኮሚሽኑ ሁሉ አቶ ነጋሳ ኦዶ እንዳሉት አርማናዊ ድርጊት ዛሬም በፖሊሶች እየተፈጸመ ይገኛል። በተለይ በኦሮሞ እስረኞች ላይ መንግስት እያደረሰ ያለው ቅጣጣ በደል እጅግ እንዳማራቸውና እሳቸውም ለህይወታቸው በመስጋት አገር ጥለው በአሜሪካ ጥገኝነት መጠየቃቸውን ለሰይፈነ በልባል ሬዲዮን ዝግጅት ገልጸዋል። ሙሉ ፕሮግራም ከዜናው በኋላ ይዘን ቀርባለን። መልካም ቆይታ ከቀሪው ፕሮግራማችን ጋር። ዜናው በቃ
سلام سلام أنا استلين يتكبر أشوف هذا ما تشاتن ندم سنبت أشوال ندم كرما أشوال بر نيدر باه إيالا كان كرما ندم سايو أنت أرومو شماغلين أشوا يو بروين أبيت سلا أشوا بر نيدر باه إيالا أشوا هو لزفن زفن الله أشوا كن سو أشوا بر سعالف عقدمو ياردونا وعلوين ونتم إيه النجار ونتي هون بيكوم بيجي تملكت كوني የተከበራችሁ አድማጮች እንግዲህ ለእናንተ ሄንድ ቻለም ዛሬ እንግዳ ይቀርባለሁ የኦሮሞ ፌደራሊስት ዲሞክራሲ ንቅናቄ ህዝብ ግንኙነት ኃላፊ የነበሩትና የቀድሞው የኦብኮ ምክትል ቫይስ ፕሬዝዳንት ወይም ምክትል ፕሬዝዳንት የነበሩት ነገሳ ኦዶን ይቀርባለሁ መልካም ቆይታ ከታደለ ዘመቹ ዘፈን በኋላ ይቀርባለሁ እንግዳ ይሄ ባህ ይያለ ያጋነቀነውን ተወዳጁ ድምጻዊ ታደለ ገመቹን ከልብና መሰግናለን እንግዳዬ ለቃለ መጠየቁ ፍቃደኛ ሆነው ስለቀረቡ በሰይፈ ነበልባል ሬዲዮን ዝግጅት ክፍልና እንዲሁም ባድማጭ ጨስም ከልባ መሰግናለሁ አቶ ነገሶ ኦዶ እማ መሰግናለሁ መልካም አቶ ነገሶ ኦዶ እንግዲህ ወደ አለምን ለሳችን ልገባ ነው ድምጻዩም በር ኒደርባ ይያለንም ያቀነቀነው ይሄ ቀን መቼ እንደሚያልፍ ወነትም እንደ ኦሮሞ አዛውንት ሽማግሌ ግራ ያጋባ መጥቷል እንግዲህ እስኪ ወደ ቀለም ጥየቁ ላምራ አቶ ነገሶ ምን ነገር ጣሎት ወደ አሜሪካ እኔ ያው በአገር ውስጥ በኦሮሞ ትግል ውስጥ ለረጅም ጊዜ ቆይቻለሁ ረጅም ሲባል ያው እኔ እድሜ ወደ 10 ዓመት አካባቢ ዩኒቨርሲቲ ተማሪ ሆኜ ብዙ ሰዓትና ድብደባ ተፈጽሞብኝ ነበረ ያሜን ማለት በትግሉ ሂደት ብዙ ጥያቄ ስናነሳ ነበር ለምናነሳው ጥያቄ ፍትሐዊ የሆነ መልስ ወይም ዲሞክራሲያዊ የሆነ አቀራረብ አይደለም ከመንግስት የሚመጣው እኛን ዝም የማሰኘት እኛን አንገት የማስደፋት እና በኃይል ነገሮችን የማፍታት ነገር ነበር የነበረው እና በዚህ መሀል ብዙ ጉዳት ሲከሰት ነበር ከዛ በኋላም በፓርቲ ብዙ ታጠፍ በምርጫዎች በመሳተፍ ስታገል ነበር ያ ሁሉ በዛ ሁሉ ሂደት በጣም አስቸጋሪ ነገሮች ስላጋጠሙኝ አሁን ወደ አሜሪካ ባገኘሁት አጋጣሚ መጥቼ እዚህ ሀገር ነው ያለሁት ወደፊት በመዙ ለመቅረት ሀሳብ አለኝ አሀ እንግዲህ ቀደም እንደተቀሰሱት ከላይ በተማሪው ውስጥ በነበረው ጥንቅስቃሴ ባለሳ ሰዓት ከ350 ተማሪዎች ከተባረሩ ውስጥ አንዱ እንደውም ከታሰሩ መሆኑን ሰምቻለሁኝ ዛሬ ያብራሩልኛል እያሉኝ ያሉት ጥገኝነት እየጠየቁኝ ነው ያሉት እውነት ነው አዎ አሁን አይካ ዘር ጥገኝነት አይቂ ያለው ዶክቱ እኔ ዩኒቨርሲቲ ገባሁ 1993 ዓ.ም ነበረ
ጉልበታችን እንድንጓዝ ያለውን በጣም ከባድ የሆነ ወታደራዊ ቅጣትና ቶርች ነበር የተፈጠረብን። የዛኔ ማታ እንኳን ያደርነው ውስጥ ላይ ሲሚንቶ ላይ ነበረ። ጀስት ያለምንም ልብስና ምግብ ነበር ያደርነው። እዛ አድረውን ትልቅ ቶርች ፈጥሞ ነው ከዛ በኋላ ያ ሁሉ 350 ተማሪ ተባሮ ሁሉንም ከቀረጹ በኋላ የተወሰኑ ተማሪዎችም ቀርቶ እኛን 25 ተማሪ ቀርቶ 16 ነን ይመስለኛል ያገኙት። እኛን ወስዶ አሰሩን። ከዛ በኋላ ነው እንግዲህ ይሄንኑ የእኛን ኬዝ የመጫቱ ለማን ሊቀመንበሮችም ካሰሩ አራት ሰው ከነሱ መሪዎች ካሰሩ በኋላ እኛን ከነሱ ጋር አስሮ ለሶስት አመት በማረሚያ ቤት እዛው አስሮ ያቆዩኝ ማለት ነው። ይሄ ነበረ የነበረው ሁኔታ ያን በተማሪነት ማስታውሰው። መልካም። እስኪ አጠር አድርገህ የእስር ቤቱ ይዞታ ምን ይመስላል? በዛ ሰዓት ቤተሰብ እናንተን የመጠየቅ እድል ነበረው? የምግቡስ የምናልባት የህክምናስ እንዴት ሁኔታ ነበረ? ጥሩ ጥያቄ ነው የጠየቅከኝ። እስር ቤት በኢትዮጵያ ያሉ እስር ቤቶች በጣም የከፉ ናቸው፣ ማለት ወረስት ናቸው። እውነቱን ለመናገር በእኛ ጊዜ ትንሽ የተሻለ ነበር ስለ አሁን ካለው አንጻር ልፈልጌ ነው። አሁን ያሉ የፖለቲካ እስረኞች እንደኛ ማለት በፖለቲካ ኬዝ፣ በኦሮሞ ኬዝ የሚሆን በሌላ በኢትዮጵያ ውስጥ በፖለቲካ ጉዳይ አሁን የሚታሰሩ ሰዎች በጣም ከኛም ጊዜ በባሰ ሁኔታ ችግር ናቸው። በዛን ወቅት ያው የምግብ ሁኔታ ስታይ ምግቡ በጣም የወረደ ምግብ ነው። አሁን ምግብ አትሉም ለመኖር ግን ያው እድል የሌለው ሰው ያንኑ ይባል። በተለይ ማዕከላዊ ላይ ሰው የት እንደታሰርከ አቅም ሰው መጥቶ አይጠይቅም። ቢያቅም ከገና ስለሚያመናጭቁት ሰው ፈርቶ ይጥል። ከዛ አካባቢ ስም ይጻፋል፣ ምን ይባላል፣ አይዲ እንትን ተብሎ የሆነ ንግግራቸው ሁሉ የሚያስፈራራ ነገር ስለሆነ ወታደሮቹ ሰው አይጠይቅም። አንደኛ የተወሰነ ጊዜ ምርመራ እስኪያልቅ ድረስ ወደ ሰው እንድትወጣ አይደረግም ወይ ሰው ሰጥቶ እንዲሄድ ነው የሚደረገው። ስለዚህ ሰው ብዙ ጊዜ የት እንዳለህም ስለማያውቅ ከእስራቱ ጀምሮ ባይዘቤት ገና ሲይዙ ተረራይዚንግ ላይ አካባቢውን አሸብሮ ነው የሚይዙ። አንድ ሰው ለመያዝ ምንም የሌለው ሰው ለመያዝ ወይ ቢሮ ሰራተኛ የሆነ ወይ ሽማግሌ ራሱ ለመያዝ ኢህአዴግ ሰዎች 50-60 የመሆን እንትን ፒክአፕ መኪና ላይ መጥቶ ነው አካባቢውን ወሮ አስደንግጦ መኪና ውስጥ ካለ ታክሲ ውስጥ ካለ ከታክሲ ውስጥ አውርዶ አካባቢ ያለው መኪና አስቆሞ መንገድ መሀል ሰው ትልቅ ሽማግሌ ተንበርክኮ እጁ በካቴና ታስሮ ምናምን ነው ይዞ የሚሄዱት። እና ሚያይ ሰው አንዳንድ ሰው እንደዚህ እነሱ ሰውን ሲይዙ ሲያይ በቃ ወይኔ ልፈጅ ነበር እንደ ህዝቡን ወይ ምን አጥፍቶ ምን አይነት ቢያጠፋ ነው ብሎ ነው የሚያስበው። ምን አቅም የሌለውን ሰው እንኳን እንደው አቅም ያለው የሚማታ ሰው ወይ ሸሽቶ የሚያመልጥ ሰው ምናምን እንደዛ ቢይዙ ጥሩ ነው። ማንንም ሰው ሲይዙ በሚያሸብር መልኩ ምንም ሳጠለ ወይ ከኋላ ይዛሃል ወይ አወቶን በጣም በሚያምድድ ነው የሆነ የሰውነት ክብርህን በማይጠብቅ ሁኔታ ነው የሚይዙ። ከዛም በኋላ ያለው ነገር እዛም ከተወሰድ አይንህን አስረው እኔን አሁን አይኔን አስረው ነው ከተማ ሲያዞሩ ማለት ብዙ መኪናው ብዙ ከሄደ በኋላ ነው ማዕከላዊ ወንጀል ምርመራ አስገቡኝ እና አዲስ አበባ ያለው ሁሉ አልመሰለኝም ነበር። ከዛ በኋላ እዛ ውስጥ ያለው የምግብ ሁኔታ ስታይ ምግቡ በጣም ማይበጥን ነው ማለት ጥሩ አይደለም። መልካም። አቶ ነጌሶ እዶ እስኪ ተከሰዋል፣ ታስረዋል። የፍርድ ቤቱ ወይም በአሁን ሰዓት ያለው የዳኝነት ገለልተኝነት ምን ያህል ይሆን? እንዴት ስወጡ መጨረሻ እንዴት ተለቀቁ? እሺ፣ አመሰግናለሁ። እቺን እንትኗን ነገር ስላልጨረስኩልኝ ነው ይቅርታ። እዛ ውስጥ ያለውን ነገር በተለይ ከጥየቃ አንጻርም ስታይ ጥየቃ ማለት በህገ መንግስቱ የተረጋገጠ መብት ነው። የታሰሩ ሰዎች መብት በሚል አንቀጽ ስር አንድ የታሰረ ሰው በቤተሰብ የመጠየቅ እና በጠበቃው ወይም በህግ አማካሪ የመጎብኘት መብት አለው የሚል የተደነገገ ህግ አለ። በምርመራ ወቅትም ደግሞ ያለመገደድ መብት አለ።
በህገ መንግስቱ የተደነገጉ ነገሮች እነዚህ ነገሮች በግልጽ ይጣሳሉ ዛው አንደኛ የማገደድ የሚባለው ነገር እስከ ቶርቸር ፈጽመበት ነው ሰው አሁን ሰው በደርግ ጊዜ ነው እንደዚህ ጊዜ ውስጥ ግሩ ተዘርፎ እንደዚህ ተሰቅሎ ስምንት ቁጥር ተዘርጎ ምን ምን የሚባለው ተብሎ እስካሁን በጽሁፍ በመጽሐፎች ላይ የሚወጣው በብዛት እሱ ነው ነገር ግን በዚሁ ዘመን በደንብ ቶርች ይደረጋል ሰው ቶርች ይደረግ ነበረ አሁን ጥፍር ሁሉ እስከ መንቀል ድረስ ጥፍር መንቀል ነበረ በደንብ ከባድ ቶርች ይደረግ ነበረ ከዛ ውጪ ደግሞ ይሄ እነዚህ መብቶች አይከበሩም ሁለተኛ ጥያቄ የሚባለው ነገር ላይ አሁን ማረሚያ ቤት ያኔ ከሌላው ካራሚ እኩል ነበር የምጠየቁ ማለት ሰው በተለይ ቅዳሜና እሁድ ላይ ከጠዋት እስከ ማታ ምሳ ሰዓት ብቻ ነው ጥየቃው የሚቆመው ከጠዋት እስከ ማታ ከሶስት ሰዓት ጀምሮ እስከ አስር ሰዓት ጥየቃ ነበረ እና ሰው በቃ ዘና ብሎ ጠይቀ አሁን ገደብ ተጥሎ ፖለቲካ የሚታሰሩ ሰዎች ለሰላሳ ደቂቃ ይባላል 30 ደቂቃ ማለት ብዙ ነው ለታጠሩ 30 ደቂቃ ውስጥ ለጥየቃ የመጣተው መጀመሪያ ላይ ያሉት 10 ወይ 20 ሰዎች ይገባሉ ሌላው ሶስት አደርሷል ኦሬጂ ይባላል ለምሳሌ ጥየቃው በአምስት ቁልስ እስከ 6 ሰዓት ከሆነ 5 ሰዓት ላይ መጣ ወራፋው ብዙ ከሆነ አምስት ቁልስ ሲሆን በቃ ይባልና ሌላው ሰው ይገባል የተወሰነ ሰው ይገባል ሌላው ይመለሳል እዛ ጋር ደግሞ ስትል የታደሰ አይዲ መታወቂያ ምናምን መቃጠም በጣም ብዙ መቃጠም ያለው ብዙ ሰው አይጠየቅም የመጠየቅ መብት ምትሉ አንቺ ህገ መንግስታዊ መብት ኦልሞስት ተጥሳለች የለችም ልል ፈልጌ ነው እዛ ውስጥ ደግሞ ሰዎች የሚያነቡትን ነገር እንኳን ብታስገባ ስትሞክር መጽሐፎቹን እያዩ ነው እንትን ብሉት ይሄ አይገባም ያሉ ትንሽ በተለይ አማርኛ ነገር በአማርኛ የመጽሐፍ ነገሮች ፖለቲካ ነክ ናቸው ብሎ ካሰቡ ይህን የማወቅ የሰዎችን የማወቅ መብትን በዛ ሁኔታ ይገድባሉ ጥሩ እኛ የነበርን ጊዜ ሬዲዮ ምናምንም ነበር አትሊስት ሬዲዮ ሁሉም ሰማ ነበር ያ ሁሉ የለም ሬዲዮ ሰብስቦ አጠቃላይ አጥፉ ከዛ ውስጥ ማረሚያ ቤት ያለ ሰው አሁን ምንም አማራጭ ነገር መስማት አይችልም ከኢቲቪ ውጭ እና በጣም ብዙ ችግር ነው በህክምና ዙሪያም ስታይ በፍሪካ ለምታሰሩ በጣም እዚሁ ህክምና እንኳን ሰዎች እንድታከሙ አይደረግም በሌላ ከዚህ የታሰሩ ቁስና ምናምን የታሰረ ሰው በጣም ተዝናንቶ ነው እንትን የሚለው ማረሚያ ቤት ውስጥ ማለት ፖሊስ ተመድቦለት ህክምና ተብሎ ውጭ ብሎ ነው መጣው ማታ ቤተሰቡም ጋር ሄዶ ሊመጣ ይችላል የትም ብሎ ሊመጣ ይችላል ማለት ሌላ ሰው በሌላ ጉዳይ የታሰረ ሰው በሙስና በምናምን የምታሰሩ ሰዎች ገንዘብ ያላቸው ሰዎች በጣም ተዝናንቶ ነው እንትን የሚሉት ግን በፖለቲካ ከጅ የታሰረ ሰው በጣም እዛ ውስጥ በትኩረት ነው የምጠበቀው በቃ በሁሉም ነገር ጫና ይደረግበታል ስለዚህ በጣም መጥፎ ሁኔታ ነው ያለው በጣም መጥፎ ነው ይህ ይፈልጋለሁ በሌላ ብዙ ሰዎች ደግሞ እንደዚህ ህክምና ተከልክለው ነው የሚሞቱት ላይክ ከእኛ ጋር ከገቡ ተማሪዎች መሀል ጋዲስ አይር ፓሳን ባልች ለምሳሌ በመጀመሪያ ብቻውን እንድታሰር ነው የተደረገው በጨለማ ቤት ከታሰረ በኋላ እንደተመደበ ነበር የነገረኝ ከዛ ስወጣ ሰዎች ፊታቸውን ሸፍነው ፖሊሶች ለሽንት ለምናምን በመጣበት ሰዓት ላይ ፊታቸውን የሸፈኑ እንደዚህ አይናቸው ብቻ ነው የሚታየው ነው ያለኝ ማንነታቸው ማወቅ ማልችላቸው ሰዎች ናቸው በጣም ነው የደበደቡኝ ምድር አይመስለኝም ነበር ያለኝ እንደዛው ታመመ ጥቂት ቀናት በኋላ ይሄ ልጅ በዛ ሁኔታ ሞተ ማለት ህክምና አላገኘም ተጠጡት ባለቀ ሰዓት ሆስፒታል ወሰዱት ሞተ ይሄ ልጅ እና ብዙ ሰዎች ላይክ አሁንም እንደምትሰማው ነው መስፍን ሆስፒታል ባል ልጅም ሰውም እንደዛው በዛ ማረሚያ ቤት ውስጥ ህክምና ስላልተሰጠው ነው የሞተው ከኛ ፋይል እንደውም ሌላኛው ሁለት ሰዎች ነበር ሁለት ልጆች ነበር የሞቱት አንደኛው አዲስ አበባ ባታ ኢንጂነሪንግ ተማሪ ነበረ በጣም ብሪሊያንት የሆነ ጭንቅላት ያለው ልጅ ነው እንደገና አለማየሁ ገርባ የሚባል ልጅ እንደዚሁ ስድስት ኪሎ ሳይኮሎጂ ተማሪ ነበረ ልጅ እሱ እንደውም የአካል ጉዳተኛ ነው በክራንች መሄድ ልጅ ነው ግን በወቅቱ አንድ በጣም አሰቃቂ ጭፍጨፋ ነበረ ማረሚያ ቤት ውስጥ የተፈጸመው በውጭ የቅንጅት አመፅ የነበረ ጊዜ ማረሚያ ቤት ውስጥ የተወሰኑ ልጆች ድንጋይ ወርውረው ፖሊስ ላይ ከዛ ፖሊሶቹ ምንም ልጆቹ ማንም ለመውጣት የሞከረ የለም በእርግጥ መንግስት ማረሚያ ቤት ያሉ ሰዎች ለመውጣት ስለሞከሩ ብሎ ነበረ በቲቪ በሚዲያ ስራ ያስተላለፈው ልጆቹ እዛው ማረሚያ ቤት ውስጥ ሆኖ ድንጋይ ወረወሩ ወደ ውጭ
ማማላይ ፖሊሶች ላይ ድንጋይ ወረወሩ። ፖሊሶቹ ግን እንዳለ አንድ ላይ ነው ሰውን ያጨፉት እዛው ውስጥ ያለው ሰው። በተለይ ቤቶቹ በቆርቆሮ ግድግዳቸው ቆርቆሮ ስለነበረ ጥይቶቹ እየበሱ እየገቡ ቤት ውስጥ የተኛው ሰው እየተቀምጦ እየበላ ያለው ዳማ የሚጫወተው ቼዝ የሚጫወተው እንዳለ ሰው ከመቶ 10 በላይ ሰው ነው የሞተው ማረሚያ ቤት። ያ ኮሚሽኑ ሁሉ አጣርቶ ነበረ ከመቶ 10 በላይ ሰው ሞት። አለማየሁ ገርባም እንደዛው ብዛ ጥይት ቤት ውስጥ እንደውም አብሮ ማለበት ነው ይሄ በጥይት ተመቶ። ይሄ ልጅ ግን ህክምና ባለማግኘቱ ነው የሞተው። ልጅን የሚችልበት ሁኔታ ሁሉ ነበረ እና በህክምና ነው የሞተው። እና ብዙ ሰዎች አሁንም እንደምትሰማው ነው እነ ተስፋውን የእሱም ሁኔታ እርግጥ በቅርበት አላውቀውም። እንግዲህ ታሞ ነው የሚባል ነገር አለ። ታሞም ከሆነ የዚሁ አካል ይመስለኛል። ሌላም ዋቆ የሚባል 19 ዓመት ታስሮ የሞተ ሰው አለ እንደዚሁ ህክምና በማጣት። ዞሮ ዞሮ ህክምናው እና ሌላው አያያዝ በጣም የወረደ ነው ልል ፈልጌ ነው። እና እነሱ አይቲንክ ደስተኞች ናቸው ሰው ሞት በተለይ በፖለቲካ የታሰረ ሰው ጠላት እንደቀነሰ ነው አድርጎ የሚያዩት እንጂ ዜጋችን እንደዚህ ነሰልን ብሎ አይደለም የሚያስቡት። ስለዚህ በጣም መጥፎ ሁኔታ ነው ያለው። እና ይቅርታ ከወደ እንትን ልመለስ እና አሁን ሁለተኛ ላይ ወደ ጠየቀኝ ጥያቄ በህግ በኩል በፍርድ ቤቶች በኩል ያለውን ነገር ነው የጠየቀኝ። ፎርዛት ማተር እኔም ራሴ የህግ ምሩቅ ነኝ እና በጥብቅናም ስሰራ ነበረ ከተመረኩ በኋላ። እና በወቅቱ የነበረውም በወቅቱም የህግ ተማሪ ሶስተኛ ዓመት የህግ ተማሪ ሆኜ ነው የታሰብኩት። ከዛም ጀምሮ የታዘብኩትን ልንገር። በህግ ጉዳይ ያለው ነገር ፍርድ ቤቶች ሙሉ በሙሉ ነጻ አይደሉም ምልህ እንዲሁ ያለውን ፕሮሲጀር እንኳን ብታይ ለምሳሌ የዋስትና መብት የማክበር ላይ ልታይ ትችላለህ። የዋስትና መብት የሚያስከብሩ ነገሮች ላይ እንኳን በፖለቲካ ጉዳይ ከሆነ ክሱ ፍርድ ቤቶቹ በምንም አይነት ዋስትና መብት አይሰጡም። እንደገና መንግስት ምንድን ነው የሚያደርገው? አቃቤ ህግና የመርማሪ ፖሊሶች ብዙ የማይታወቁ ሰዎችን በአንድ ወቅት ማዕከላዊ በአንድ ብዙ ኦሮሞ ከታሰረ ሁሉንም አንድ ላይ አድርገው 60 ሰው 70 ሰው በአንድ ፋይል ነው የሚከሱት። በሆነ ግሎብ አራ ይሄ ነገር እንትናች የተነሳ ጉዳይ የእኛ ይለያዩን እንኳን ሰው ብሎ ብጠይቅ አይለዩም። ያ ምንድን ነው? አንደኛ የማቆያ ስርዓት ነው። ምስክር ስባል ምን ስባል ብዙ ሰው አንድ ላይ ከታሰረ ነፃ መውጣ ሰው እንኳን በጣም በትንሹ 3 ዓመት ይታሰራል ማለት ነው። እሱ ሂደት አለ። በሌላ በኩል ደግሞ በጣም ብቃት የሌላቸውና ብቃት የሌላቸውን በስልክ የምታዘዙ ዳኞች ናቸው ፍርድ ቤት ላይ የሚቀመጡት። እነዚህ ዳኞች ህጉን አይከተሉም። ኦልሞስት በፈለጉት አይነት ሁኔታ ነው። እኛ ያኔ ማረሚያ ቤት በነበርንበት ለምሳሌ በታሰርንበት ኬዝ ምስክር የፍርድ ምንትን አቃቢ የቆጠራቸው ምስክሮች ነበሩ። ምስክር ይሰማል ተብሎ ምስክር መጥቶ እንኳን ይሰማልን እኛ ስንል የኛ ሲጀመር የኛ ሌላ ብዙ ኬዝ ከተሰማ በኋላ መጨረሻ ላይ እንዲሰማ 11 ሰዓት ሊሆን አካባቢ ነው የምንጠራው። በጣም ብዙ ሰዓት ቁጭ ብለን የሰዎችን ኬዝ ሰምተን መጨረሻ ላይ ተነስተን ስንቆም ምስክር አንድ ምስክር ምናምን ወይ ይሰማና ለሌላ ይቀጥራል። የመጡትን ምስክሮች በዛኛው ላይ መጡ ሁሉ ይችላሉ። በዚህ ሁኔታ በጣም ባያዝ የሆነ የፍርድ ሂደት ነው ያለው ኢትዮጵያ ውስጥ። እና በተለይ በዚህ በፖለቲካ ጉዳይ የሚታሰር ሰው ምንም ፍትህ አያገኝም በአጭሩ። እዛ ጋ ኢንዲፔንደንስ ኦፍ ጁዲሽሪ የሚባለው ነገር በኢትዮጵያ ውስጥ ምንም የለም። እንዴት ወጡ ታዲያ? እንዴት ተለቀቁ? ለምሳሌ ሌላ ትሰጥህ በእኛ ኬዝ እንደታሰርን እናንተ የተጠቀሰው የወንጀል አንቀጽና ዝርዝር የወንጀል ዝርዝር እና የተጠቀሰው አንቀጽ አይገናኝም የሚል ክርክር አንስተን ነበረ። ጠበቆቻችንም አንስተው ዝርዝሩ አንቀጹን አይገልጸውም፣ ስለዚህ እሱ ይሻሻል
ክሱ ይሻሻል ወይም ክሱ ይነሳ የሚል ጥያቄ ተጠይቆ አቃቤ ህግ ክሱ ማሻሻል አልፈልግም ብሎ በፍርድ ቤት ሁለት ጊዜ ታዞ እሱን ባለማረጉ ፍርድ ቤቱ አይንዶንም ድሮውንም ሄስስ ለነዚህ ልጆች አይወክልም እንዳየው አጠቃላይ ነገሩ ታይቶ ለሞክር ተሰለለም ብሎ ክሱን ዘጋው። እንትኑ ሲዘጋ እኛ መውጣት ሲገባል ሌላ ችሎት ቀይረው እሱኑ ክስ በሌላ ችሎት ጠዋት እንደዛ ተብሎ ከሰዓት በሌላ ችሎት አቀረቡብን። ይሄ ደግሞ በህገ መንግስቱ ደብልዩ ፓርቲ የሚባል ነገር አለ። አንድ ሰው ተከሶ ነጻ በወጣበት እንደገና አይከሰስም የሚል ነገር አለ እና ወይም ተፈርዶበት በተፈረደበት ነገር ሁለተኛ ጊዜ አይፈረድበትም ተቀነጻም ከወጣ እንደገና አይከሰስም በዛ ነገር እሱኑ በሱ በራሱ ያንኑ ክስ ቀኑ ቀይሮ ከሰዓት በኋላ ሱኑ ክስ ሌላ ፍርድ ቤት በአንቀጽ ላይ ሌላ ችሎት ላይ አቅርቦ ሰጥቷል። አይቻልም ብለን ልንናገር ስንል መናገር አትችሉም ጠበቆ አካላችሁ ጠበቆቻችን ስመጡ ደግሞ እዚህ ችሎት ላይ የጥብቅና እንትናችሁ አላስገባችሁም ተብለው ምንም ፕሮሲጀራል ያልሆነ ጠበቃ እስከሆነ ድረስ በየትኛውም ችሎት መቅረብ ስትልስቁችሁ እንዳይናገሩ ተደረገ። ክረምት ላይ ነበር እና ለሁለት ወር ተቀረ። ከሁለት ወር በኋላ ስንመለስ ዳኞች ወደ ሌላ ችሎት ተሸጋገርን እና እነ ልዑል ገብረአብ ይባሉ ብዙ የፖለቲካ ሰዎችን ሰዎች ላይ ፈርዱ የነበሩ ሰዎች በኋላም ላይ በቅንጅትም ከሄደ የተሳተፈ አንድ ዳኛ ነበረ። እሱ ጋር ቀረብን። ከዛ በኋላ እንዴ ምስክር ሳይሰማና ጉዳዩ ሳይጠራ ሊፈታላችሁ አለና በኋላ በዛው እንድቀጥል ነው የተደረገው ማለት ነው። በኋላ ላይ ግን በጣም ከሶስት አመት ቆይታ በኋላ እነሱም የፈለጉት ያው እኛም ማሸሽ ነበር እና ማስረጃ ምንም እንደሌለ ነበረ። ኢቨን የዘረዘሩት ማስረጃ እንኳን ምንም አልነበረም፣ ምንም አልመጣም። የመጡትም ልጆች ማንንም አናውቅም ብሉ ነበሩ። አንድ ሰው ሁለት ሰው አውቃለሁ፣ ምንድነው ተማሪ ነው፣ ምንድነው እንደዚህ ነው፣ ምን አየህ ወይ ቤት ስትፈተሽ አየሁ ይላል ወይ ምናምን። ምን ተገኘ? ምንም አልተገኘም። ወረቀቶች ምናምን አይቼ ነበር። ታስታውሳለህ? አላስታውስም። በዚህ ሁኔታ ነበረ። በኋላ ላይ ነጻ ብሎ ነው የለቀቁ። ኦልሞስት ሁላችንም ማለት ነው። አንድ ሶስት ሰው በሌላ አንቀጽ ተቀይሮ በጣም ቀላል በሆነ አንቀጽ ተከላከል የተባለ ነበር እና እዛ ሁኔታ ነበረ የተፈታ ነው ልልፈልጌ ነው። መልካም። እስኪ አቶ ነጌሶ በዚህ ዜማ አረፍት እናርግና ወደ ቀጣዩ ጥያቄያችን እናምራለን። መልካም ቆይታ። Anaya nanayuma malto wanaya anuru fajdei anagana naguma malto wanaga adam firajdei oporta ormina ma batu yo abano fi batate malei
ድምጻዊ ሀጫሉ ሁንደሳን ከልብ እናመሰግናለን። እንግዲህ አቶ ነገሶ እንግዲህ በዜማው ዘና እንዳሉ ተስፋ አድርጋለሁ። ወደ ቀሪው ጥያቄ አመራለሁ። እናንተ እንግዲህ እርሶንም ጨምሮ ሌላ ጓደኞቻችሁ በነጻ ነው ከፍርድ ቤት ተለቀቃችሁ። ከዛም በኋላ የኦብኮ ምክትል ቫይስ ፕሬዝዳንት ነበሩ። እንዲሁም የኦሮሞ ፌደራሊስት ዲሞክራሲ እንቀናቄ ውስጥ የህዝብ ግንኙነት ኃላፊ ሆነው ሲሰሩ ነበር። አሁን ሶ ያሉኝ ያሉት አሜሪካ መጥተው ጥገኝነት እየጠየቁ ነው ያሉት። በተለያየ ነገር ችግር ደረሰብኝ ብለዋል። እናንተ የዛችን ሀገር ህግ አክብራችሁ የምትንቀሳቀሱ ፓርቲዎች ናችሁ። ምንድነው ደረሰባችሁ? ምን ደርሶብዎት ነው ሶ አሁን ወደ አሜሪካ መጥተው ጥገኝነት ሊደርሱ ሊጠይቁ የቻሉት? እንደዛ ከሆነ እዛም ያሉት አገር ቤት ያሉት ፓርቲዎች ችግር ውስጥ ነው ያሉት ማለት ይቻላል? ኦኬ አመሰግናለሁ። ምንድነው ኦኬ ላስተካክል የሚፈልገው አው በኦሮኮ የኦሮሞ ህዝብ ኮንግረስ ውስጥ ምክትል ሊቀመንበር ነበርኩኝ። ከዛ በኋላ ኦሮኮ ኦሮሞ ህዝብ ኮንግረስ እና የኦሮሞ ፌደራላዊ ዴሞክራሲያዊ ንቅናቄ ወይም ኦህዴድ ከሁለቱ ፓርቲዎች አንድ ሆኖ ወይም ከተጣመሩ በኋላ የአሁን አዲሱ ፓርቲያችን የኦሮሞ ፌደራላዊ ኮንግረስ ነው የሚባለው። ኦፌኮ ባለ ያው ሲያሚው ላስተካክል ፈልጌ ነው። የኦፌኮ የህዝብ ግንኙነት ኃላፊ ነኝ። በሁለቱ ፓርቲዎች ከተጣመሩ በኋላ ማለት ነው። ለጠየቀኝ ጥያቄ አው በኢትዮጵያ ውስጥ የሚንቀሳቀሱ ህገ መንግስቱን ተቀብለው በሰላማዊ መንገድ የሚንቀሳቀሱ ፓርቲዎች በጣም ብዙ ችግር አለብን። ችግሮቹ ምንድናቸው? ስልጣን ላይ ያለው መንግስት ህገ መንግስቱን አክብሩ ይላል እንጂ ራሱ ህገ መንግስቱን አያከብርም። ሲጀመር እነሱ የገዢው ፓርቲ በህገ መንግስቱ አይደለም የሚተዳደረው። እሱ በራሱ ስልጣን ላይ በሚያቆየው መንገድ የራሱ አይነት እንትን አለው። ያው ጠቅላይ ሚኒስትሩ በነበሩ ጊዜ እሳቸው ያሉት ነገር ህግ ነበር እንደምታውቀው። ዞሮ ዞሮ ህጉ ህገ መንግስቱ ላይ የተቀመጠው ነገር ሳይሆን ኢህአዲግ ያሰበው ነገር ነው። ህግ እዛ ሀገር ላይ ኢህአዲግ የፈለገው ነገር ወይም የተናገረው ነገር ህግ ነው ወይም እነሱ በውስጥ እንትናቸው መወስኑት ነገር ነው ህግ እንጂ ህግ የለም በዛ ሀገር ላይ። ሲጀመር የህግ የበላይነት የለም። አንድን ሰው በፈለጉት ሰዓት ማሰሪፍ ይችላሉ። ለምሳሌ ጓደኞቻችን እንደነ በቀሌ ገርባ እና ኦልባና ሌሊሳ በሀገሪቷ ውስጥ እየተፈጸመ ያለውን ግፍና በወቅቱ የነበሩ ረሀብ ዙሪያ እና
በሰባዊ መብት ጥሰት ዙሪያ የነበረውን ነገር በትክክል አምነስቲ ኢንተርናሽናል ወኪል ሲያስረዱ ኢሚዲየትሊ ከሁለት ከሶስት ቀን በኋላ ታሰሩ። ሴትዮዋ ከሀገር እንድትወጣ ተደረገ። ግን ለምን ከአምነስቲ ጋር ይህንን አጋለጣቸው አልነበረም። እሱ እሳቸው ግን ወደ ኦነግና ወደ ሌላ ነገር ነው ይዞሮ ዞሮ ዞሮ ዛሬ ከልቡ ይሄ መንግስት የሚታገል ሰው ካለ እጣ ፈንታው ያ ነው የሚሆነው። ወደ ማረሚያ ቤት ሄዳል ሊገደልም ይችላል። ምንድን ነው መንግስት እያንዳንዱ በዛ ሀገር ውስጥ የሚገኝ ፓርቲ ላይ የራሱ የስለላ መረብ አለው፣ የፓርቲውን እንቅስቃሴ ይከታተላል። የፓርቲው እንቅስቃሴ ለስልጣኑ የሚያፈጋ ከሆነ ወይ ፓርቲውን ያፈርሳል፣ ሰዎችን የሚፈልጋቸውን ሰዎች ያስራል። እና እያንዳንዱ ሰው ላይ እንደዚህ አይነት ጥናት ነው የሚያደርገው። ባለው በህገ መንግስቱ ህገ መንግስት ማለት ሲጀመር መንግስትንም የመንግስትንም ስልጣን የሚገድብ የዜጎችንም መብት እዛ ላይ የዜጎች መብት ተዘርዝሮ በመንግስትና በህዝብ መሀል የተደረገ ስምምነት ወይ ኮንትራክት እንደማለት ህዝብና የመንግስት ህዝብ የተወሰኑ መብቶቹን ለመንግስት አሳልፎ ይሰጣል። ግብር የመክፈል፣ ሌሎች ህጎችን የማክበር እነዚህ ነገሮች ህዝብ ይቀበላል። መንግስትም ደግሞ የዜጎቹ መብት እና ሰብአዊ መብቶች እና ሌሎች መብቶች ለማክበር ቃል የገባበት ዶኩመንት ማለት ነው። በኢትዮጵያ ውስጥ ግን እንደዛ አይነት ነገር የለም። ያ ነገር ህገ መንግስት የሚባለው ነገር ወረቀት እንጂ ማንም አያከብረውም ማለት ነው ዞሮ ዞሮ። ስለዚህ ይሄ ስላለ መንግስት ሁሉንም ነገር ካልኩሌት የሚያደርገው እንደፈለገ ህጎቹን እየጣሰ በስልጣን ላይ የሚቆይበትን ሁኔታ ብቻ ነው የሚያመቻቸው። ስለዚህ አንድ ተቃዋሚ ፓርቲ ሊራመድ የሚችለው በነጻነት ስልል ዜጎቹ እንትኖቹም መሪዎቹም እየታሰሩ ምን እያሉ ሊራመድ የሚችለው እሱን እስካላሰጋው ድረስ ነው። እሱን ካላሰጋው ከዛ ውስጥ የተወሰኑ የሚያሰጉ ሰዎችን ብቻ እያሰረ ይቀጥላል። በተለይም እነዚህ ሰዎች ለምሳሌ በሁለት ሺ ሶስት ያኔ የአረብ አመት የተቀጣጠለ በአረብ ሀገሮች አመት የተቀጣጠለ ጊዜ 69 ሰዎችን ከኛ ፓርቲ አስሯል፣ ከኦፌደን እና ከኦጎ። እነዚህ ሰዎች የታሰሩት ምንድን ነው? ያ አብዮት እዚህ ብቀጣጠል እዚህ ሀገር ውስጥ እነማን ናቸው ሊንቀሳቀሱ የሚችሉት የሚለውን ነገር አይቶ ነው። በተለይ 5 አመት ከራሱ በፓርላማ የቆዩ በተቃዋሚነት ፓርላማ 5 አመት ከ97 ተመርጦ እስከ 2002 5 አመት የቆዩ ሰዎች እንደነ ጉቱ ሙሊሳ እና እንደነ አስፋ ዋንጋሶ ይባሉ እና ሌሎችም አሉበት እንደነ ቶሎሳ ይባል የሰላሌ ሰው አለበት። እነዚህ ሰዎች ሊያስር የቻለው ሲያስር አብዛኞቹም ከኛ ጋር መስራት አለባቸው የሚል የመንግስት ደህንነቶች በተለያየ ጊዜ ጥያቄ አቅርቦ በምንም አይነት ተራሚ የሚል መልስ እነዚህ ሰዎች ሲሰጡ በዛኑ ሰሞን ነው ያሰሯቸው። ይሄ የሚያሳየው መንግስት በተቃውሞ መደራጀት የመደራጀት መብት የሚለው ለህገ መንግስት ያለውን ነገር ሙሉ በሙሉ እንደማይቀበል ነው። መደራጀት የሚለው ፌክ ነገር እንዲሁ ለማስመሰል ስማቸው እንዲኖር ነው የምፈልገው እንዳይ ሳይሞቱ ሳይኖሩ እዛው ፓራላይዝድ ሆነው እንዲንቀሳቀሱ አሉ እንዲባል ይፈልጋል። እርዳታና ወታደሮች ሌላ እርዳታዎችን ለማግኘት አሉ እንዲባል ይፈልጋል እንጂ ተጠናክሮ ራሳቸውን ችሎ አንድ እንቅስቃሴ እንዲንቀሳቀሱ አይፈልግም። ምናልባት በኢትዮጵያ ያለው መንግስት ጸባይ ለምሳሌ የኢትዮጵያ ዲክታተርሺፕ ከዩጋንዳ ዲክታተርሺፕ የሚለየው ዩጋንዳ ውስጥ ዲክታተርሺፑ የሚያተኩሮ መሪዎቹ ላይ ነው እንጂ አባል ወይም ከስር ያሉት ላይ አይደለም። ዩዌሪ ሙሴቪኒ አሁን የሆነ ነገር ሲያደርግ ለምሳሌ ወቅቱ ወርክ የሚባል የተቃውሞ እንቅስቃሴ ነበር ዩጋንዳ ውስጥ። ሰዎች ታክሲ ሳይጠቀሙ ወደ ስራ በእግር እንዲሄዱ የሚል የተቃውሞ ሰልፍ አይነት ነገር ነው ያ ነገር። እሱን ነገር እነ ኪሳ ቢሴጅ የሚባል የተቃዋሚ መሪ ሲያደርግ የተቃዋሚ መሪውን ነው ሄደው መንገድ ላይ መኪናውን አስቁሞ ወደፊ ሁሉ መጥተውት አይኑ ቀልፍ ነበረ። መሪዎቹ ላይ ነው የሚያተኩረው አሁን የዩጋንዳው ስታይ እንጂ ከታች ያሉትን ሰዎች መብቱ እንትኖቹ መብት ያከብራል። ያ መሪውን ግን በጣም አጎሳቅለው በተለያየ ሞራሉን ነክተው ወይ እንትን የማድረግ ነገር ነው ያለው ዩጋንዳ ውስጥ። ኢትዮጵያ ውስጥ ስታይ ግን መሪዎቹን ፊገሮቹን አይነካቸውም። ለምሳሌ ከኛ ፓርቲ ዶክተር መረራ አይነካም፣ እሱ ሄዶ ይመለሳል። ግን ከሱ ስር ማንም እንዳይኖር ጠንካራ ሰው እንዳይኖር የማድረግ ምስራ ነው። እንደውም የእሱ የቅርብ ሰዎች የሆኑ ሰዎች
መንግስት እንትን ተጠልፎ ለመንግስት እንዲሰሩ የሚደረግበት ሁኔታ ነው ከድሮ ጀምሮ ያለው። ሌሎች ፓርቲ ላይ የሚሰራው ይሄ ነው። እዛ ሀገር ውስጥ በተለያየ በኩል መንግስት ሰርጎ ይገባና ኢቭን ፓርቲዎቹ እንዳይጠናከሩ ይሰራል ማለት ነው። በአይዲዮሎጂ ማሸነፍ ሳይሆን የሽምቅ ተዋጊ ሰላይ ሰርጎ እንደሚያስገባው እንደዛ አይነት ፓርቲዎቹ በዚህ ሁኔታ ያዳክማል። ትንሽ ነገር ደግሞ ገፍቶ ከመጣ በጣም ጠንካራ ሰው እና እንትን ሰው ከሆነ ደግሞ ወደ እስር ቤት ማስገባት ነው። አቶ ንጌሶ እዚህ ላይ ላቋርጦት እያሉኝ ያሉት ጠንካራ ፓርቲ እንዲወጣ መንግስት አይፈልግም ነው እያሉት ያሉት። እናንተ ደግሞ የዛች ሀገርን ህገ መንግስት አክብራችሁ ትታገላላችሁ። የናንተ እዛ መኖር ከህዝባችሁ ጋራ መገናኘት ካልቻላችሁ፣ ጠንካራ ፓርቲ ሆናችሁ ወጣችሁ ሰላማዊ ሰልፍ ማድረግ ካልቻላችሁ፣ የህዝባችሁን በደል መግለጽ ካልቻላችሁ፣ እንደው ምናልባት መንግስት እናንተን እንደው እንዳሯሯጭ እየተጠቀመባችሁ አይሆንም? የእናንተ ዛጋ መኖር ምንድነው ጥቅሙ? አዎ መንግስት እንዳሯሯጭ ነው ፓርቲዎች የሚጠቀሙ። ግን አሁን ፓርቲዎች ዞሮ ዞሮ ምንድነው ያንኑ ጊዜ በመጠበቅና እንደገና የተለያዩ ስትራቴጂዎችን በመቀየር መንግስት ደግሞ መገኘት ይቻላል የሚል እምነት ስላለ ነው። ማለት ያው ፓርቲዎች የራሳቸው ስትራቴጂዎችን ነድፈው የእሱን ስትራቴጂ ከበሉት የእሱን ፍላጎት እና ሂደት ከበሉት በልጦ መገኘት ይቻላል የሚል እምነት ስላለ በዚህ ሁኔታ ነው እየገፋን የነበር ነው። አሁንም እየተገፋ ያለው በዛ ሁኔታ ነው። ግን እኮ 21 ዓመት አለፈ። 21 ዓመት ምርጫውን ተሳትፋችኋል። ያያችሁት ነገር አለ። በመሳሪያ ድምጻችሁ ተሰርቋል። በርካታ ወገኖቻችሁ የአባሎቻችሁ እስር ቤት ተከተዋል። ምንድነው የሚጠበቀው? አሁንም እንደ አዲስ ኢህአዴግ ምናልባት እንደው ቀዳዳ ያመቻል ብላችሁ ትጠብቃላችሁ? አዎ ኢህአዴግ ቀዳዳ ላያበጅ ይችላል። ላያበጅም ይችላል። በተለይ የሚያበጅ አይመስለኝም። ማለት ከ97 የተማረው ኢህአዴግ በምንም ሁኔታ ነጻ ቢያደርግ እሱን ልመርጥ እንደማይችል ተምሯል እና ያ ስህተት አይደገም የሚል አቋም አለው ይመስለኛል። እንደዛ አይነት አቋም እያለው ደግሞ ይደግማል ብዬ አላስብም። ነገር ግን ተቃዋሚ ፓርቲዎች አሁን አንደኛ የኢህአዴግን እንቅስቃሴና የሚያደርገውን ለዓለም አቀፍ ህብረተሰብ የማጋለጥ ለሚዲያዎች እዛው ሀገር ውስጥ ያለውን ችግር በቅርበት ስለሚያውቁ ይህንን ነገር የመስራት እንደገና ተጠናክሮ ህዝቡ ከእኛ ጋር ከቆመ ደግሞ እንዳረባ በሰላም መንገድ ተቃውሞን የማደራጀት ገባ ህዝብ አሁን እምነት ካሳደረና ህዝብን ማደራጀት እየታሰሩ ምን እያሉ ይሄ ነገር ከተቻለ ሜዳውን ሊያደላድል የሚችል ስራ ማለት መንግስትን ገፍቶ ወደዛ ሊያመጣ የሚችል ስራ ያው ገደቦች አሉ። ነገሩ እየታሰርክም እያልክም ፋይናንሻል ነው ብዙ የሚገድቡ ነገሮች አሉ። እነሱች ካሉ በጣም በጣም እንትኑ ግፊቱ የበረታበት ሰው እየታሰረ መሸሽ የቻለው እየሸሸ ግን ወደዛ መግፋት የሚቻልበት ክፍተት አለ። አሁን የሙስሊሞችን እንቅስቃሴ ልታይ ትችላለህ ምን ያህል እንደገፋ ታያለ። እና በጥንካ በጥሩ የማደራጀት ስራ ከተሰራ ጎል እንኳን ባይገባ ያው መንግስት እዛ ሀገር ውስጥ ያሉት ነገሮች አሉ። አንድ አራት አምስት የሆኑ ምሰሶዎች ዲሞክራሲ እንዲመጣ አምስት ምሰሶዎች አሉ። ለምሳሌ ዲሞክራሲ በዛ ሀገር ውስጥ እንዲመጣ ስትፈልግ የፍትህ ስርዓቱ ፍርድ ቤቶች ነጻ መሆን አለበት፣ ገለልተኛና ነጻ መሆን አለባቸው። ሚዲያ ነጻና ገለልተኛ መሆን አለበት። ሁለተኛው የዲሞክራሲ ምሰሶ ይሄኛው ነው። ሶስተኛ ደግሞ ይሄ ለምሳሌ እንደ ምርጫ ቦርድ አይነት የሚባሉ ኢንስቲትዩሽኖች እና ሌሎች ሲቪክ ኦርጋናይዜሽኖች መኖር አለባቸው። ሌላ ሚሊተሪው ደግሞ ነጻ የመሆን ነገር መሆን አለበት። ገለልተኝነት ሊኖረው ይገባል። እነዚህ ነገሮች ከተስተካከሉ ነው አንተ እንግዲህ በነገሮች ዴሞክራሲ ልመጣ የሚችለው። ዴሞክራሲ ኢንስቲትዩሽኖች መኖር አለባቸው። መልካም። እስኪ አቶ ነገሶ እዚህ አሁንም እዚህ ላይ ላስቆሞት እገደዳለሁ። ጎል እንኳን ባታገባ በሰላማዊ መንገድ ገፍተህ ግን ወደ እነዚህ ነገሮች ወደ ድርድር እና እነዚህ ነገሮች ወደ ማስተካከል
አቶ ነገሶ አንድ ነገር እዚህ ላይ ላስቆሞት እስኪ 21 አመት የአንድ ትውልድ ነው ለምሳሌ አንድ ልጅ ተወልዶ ለአቅመ አዳም የሚደርስበት እድሜ ነው 21 አመት ማለት ቀልድ አይደለም 21 አመት የሃዲግ ባህሪን ጠንቀቃችሁ ታቁታላችሁ ምርጫ ብዙ ጊዜ ተደርጓል ሁለት ሶስት ጊዜ ተደርጓል በዛው ውስጥም ደግሞ እስካሁን ድረስ እየመራ ያለው የሃዲግ ነው በአንድም ሆነ በሌላ መንገድ አሸነፍኩ ይያለ እየተመረጠ ነው ያለው መልካም እርሶ የሁለቱ ፓርቲ የኦብኮና የፌደራሊስት ጥምር ህዝብ ግንኙነት ነው በኦሮሞ ህዝብ ላይ የሚደርሰውን በደል በዛች ሀገር የሚደርሰውን በደል ለተላአየ ዓለማት እንደው ምናልባት ገልጸው ወይም ገልጻችሁ ታውቃላችሁ ከዲፕሎማቲኮች ከተላአየ ሀገራት ምንድነው መልስ የምታገኙት ያዲግ ያደረገ ያለውን በደል በትክክል አስረድታችሁ እነሱ ተደርቷችሁ ያደረገላችሁ ነገር አለ አዎ በተለያዩ ጊዜዎች እነዚህ ነገሮች እንገልጻለን በተለይ ኤምባሲዎች አካባቢ በዚህ ጉዳይ እናደርሳቸው ጽሁፎች አሉ እናደርሳለን ለዓለም አቀፉ ህብረተሰብ ለሚዲያውም እንገልጻለን አቋማችንንም እንገልጻለን እናሳውቃለን እና በዚህ ዙሪያ አንድ ጊዜ በተካሄደ ውይይት ላይ ምንድን ነው የተባለው እኛ እስካሁን ብዙ በዛ ሀገር ያሉ ኤምባሲዎች አምባሳደሮች የተሳተፉበት ነበር እና በኢትዮጵያ ዲሞክራሲ ዙሪያ ውይይት ሲደረግ በተለያየ ጊዜ ከእናንተ በምናገኘው መረጃ እኛ የተረዳ ነው ኢትዮጵያ ውስጥ ሜዳው እንዳልተስተካከለ ነው የተረዳ ነው ሜዳ ሳይስተካከል ደግሞ ለስልጣን መሮጥ አይቻልም እና እዛ ሀገር ላይ መሰራት ያለበት የዜጎች ህዝቡ የሰብአዊ መብት ባለቤት ነው ወይም የሲቪል እና ፖለቲካል ራይትስ ባሉ አሉ እንደዚህ አሁን ለምሳሌ የመምረጥ መብት አይነት ነገር ህዝቡ ለምሳሌ ነፃ ሆኖ መምረጥ ካልቻለ መምረጥ መብት እንደሌለው ነው የሚታየው የሚረዳው እና እንደዚህ እንደነ ማርቲን ሉተር ኪንግ ያደረጉትን አይነት ማርች አድርጎ ሜዳውን የማቀላደል ስራ በተጨማሪ ይጠበቅባቸዋል ያ ሳይኖር ለስልጣን መሮጥ አይቻልም የሚል አይነት ሁሉ መርስ ያገኘበት ሁኔታ ነበረ እና አትሊስት የሰዎችን አስተሳሰብ ኢንፍሉዌንስ ማድረግ ይችላል ሰዎች ይህን ነገር እንዲያውቁ ብዙ አስተዋጽኦ አድርገናል የዓለም አቀፍ ማህበረሰብም በኢትዮጵያ ውስጥ ያለውን ነገር እንዲያውቅ ተደርጓል መልካም እስኪ አቶ ነገሶ በግልጽ ቋንቋ እንዲነግሩ የሚፈልገው ነገር አለ እናንተ የኦሮሞ ፌዴራሊስት ሁለቱ ፓርቲዎች ጥምር ከህዝባችሁ ጋራ ታች ወርዳችሁ ተገናኝታችሁ የህዝባችሁን ችግር ተረርታችሁ ለበላይም አካል ሆነ ለመንግስት ይሄንን አድርገሃልና ይሄን ማድረግ የለብህም ብላችሁ የተነጋገራችሁበት ጊዜ ነበር የህዝባችሁ ከህዝባችሁ ጋር ተገናኝታችሁ ሰላማዊ ሰልፍ ማድረግ ስብሰባ ማድረግ ትችሉ ነበር እንዳልከው ምንድነው በመሪ ደረጃ ስብሰባ ማድረግ አይቻልም የሚል አቋም ያላቸው መንግስት ብዙ ጊዜ እንድንነጋገር ጠይቀነው የመነጋገር ፍላጎት የለውም ኮድ ኦፍ ኮንዳክት አልፈረማችሁም የፓርቲው ስነ ምግባር የሚባለው ነገር አልፈረማችሁም ነው የሚለው ስነ ምግባር የሚባለው ነገር ኦልሬዲ አዋጅ አርጎ አውጥቶታል አዋጅ እስከሆነ ድረስ ሁሉንም ነው የሚገዛው የስነ ምግባር ደንቡ ደግሞ ዶኩመንቱ ሶስት ዶኩመንት ነበረ ከሶስቱ ኢህአዴግ አንደኛውም ብቻ ነው የወሰደው ዶኩመንቱ መፈረም ካለብን ሁሉም ይሟላ ነበር የኛም ጥያቄ እሱን ላልፈረማችሁ የሚል ሰበብ እያመጣ ነው መነጋገር አይፈልግም ብዙ ጊዜ ከዛ ውጪ ደግሞ በህዝቡ ከህዝቡ ጋር የመድረሱን ስራ በተለያየ ጊዜ እየተሰራ ነው ለምሳሌ በቅርብ ጊዜ አዳማ ላይ ስብሰባ ተደርጎ ነበር ነገር ግን መንግስት ሊያሰናክለው ሞክሯል ማለት ኦልሞስት አዳራሽ ፈቅደናል ብሎ ከፈቀደልን በኋላ እኛ በተፈቀደልን ሰዓት ጠዋት ነበር የተፈቀደልን ጠዋት ሶስት ሰዓት ላይ ሰው የማስታወቅ ስራ ተሰልጦ ሰው በመጣበት ሰዓት ላይ አዳራሹ ለሌላ ስብሰባ ተይዟልና ከሰዓት አርፍ ተብሎ ሰው ፕሮግራሙን በማዛባት ሰው በደንብ እንዳይገኝ ተደርጓል በተለያየ ጊዜ ከህዝብ ጋር የመገናኘት ስራ ይሰራል እዛ እንሞክራለን ነገር ግን ብዙ እንቅፋቶች ሁሉ እንደነገርኩ እኛ ከህዝብ ጋር እንድንገናኝ ስለሚፈለግ መንግስት ብዙ እንቅፋት ያደርጋል እንደገና የገንዘብ አቅም እጥረትም አለ ማለት ህዝባችን በደንብ ተረድቶን እኛን እንድረዳ እንፈልጋለን ያም እጥረት አለ መልካም እናንተ ፈልጌ
ነው ባይ ዘ ወይ ይሄ ኦፌኮና ኦፌደን ውህደት ነው ጥምረት ሳይሆን ውህደት ነው ኦልሞስት አንድ ፓርቲ ሆኗል በቃ አሁን ኦፌኮ ነው የኦሮሞ ፌደራሊስት ኮንግረስ ነው መልካም ታረማለሁ የእናንተ የጥምሩ ወይም ውህደቱ በውህደት የተመተንቀሳቀሱት የኦሮሞ ድርጅቶች ከተቀራው በኢትዮጵያ አንድነት የሚያምኑ ፓርቲ ወይም 33ቱ ፓርቲ ውስጥ ናት ያላችሁት አብዛኛው ጊዜ ከዛ ፓርቲዎች ብዙ ጊዜ የሚተቸው በብሔር መደራጀት አግባብነት እንደሌለው ይገለጻል ዘረኝነትን ማስፋፋት እየተባለም ይተቻል በተለይ የናንተ ድርጅት የኦሮሚኛን ብሔራዊ ቋንቋ እንዲሆን መጠየቃችሁ ራሱ አግባብነት እንደሌለውና ኃጢአት እንደሆነ ሲገለጽ ነበር እንዴት አርጋችሁን አብራችሁ መትራመዱት የናንተን ማንነት ካልተቀየ የማይቀበል ፓርቲ ጋራ እንዴት አብራችሁ ልትሰሩት ይችላልላችሁ እውነት እንደው ዘረኝነት ይሆን ቋንቋ እንደው ብሔራዊ ቋንቋ መሆኑ ኦሮምኛ ኦኬ በጣም ጥሩ ጥያቄ ነው ለከል ያ አሁን እንደ ኦፌኮ የመድረክ አባል ነው መድረክ አራት ፓርቲዎችን ያቀፈ ግንባር ነው በአሁኑ ሰዓት አንደኛው ኦፌኮ ነው ሌላው አንድነት ነው ሌላው የደቡብ ህብረት ነው ሌላው አረና ትግራይ የሚባል ፓርቲ አራት ፓርቲዎችን ያቀፈ ስብስብ ነው እንደ መድረክ ኦሮምኛ ከአማርኛ በተጨማሪ መድረክ ካሸነፈ የፌደራሉ መንግስት የስራ ቋንቋ ይሆናል አማርኛ እኩል ማለት ነው የሚል አቋም መድረክ ያራምዳል አምን ሁሉም ፓርቲዎች አምነውበት ተፈራርመናል ስለዚህ በስምምነት ነው እየተንቀሳቀስን ያለ ነው ይሄን ነገር ማይፈልጉት እጭል ኖሩ ይችላሉ ነገር ግን እዛ ላይ ስምምነት ተደርሶበት ነው አንደኛው የኛ ጥያቄ ይሄ ነው ለን ግልጽ አድርገን ነው በዚህ ዙሪያ ምንድን ነው መታወቅ ያለበት ነገር የኢትዮጵያ ችግር ሊፈታ የሚችለው እንደ ሀገር በአንድ ሳይድ ያለ ፖለቲካ ወይም የአንድ ጽንፍ ወይም በአንድ ሳይድ የያዘ ፖለቲካ ብቻ የሀገሪቷን ችግር ሊፈታ አይችልም ለምሳሌ ህብረ ብሔር ፓርቲ የሆንም ብቻ ፈትተን የእኛ አይዲዮሎጂ ብቻ አዋጣል ብሎ የሚያስቡ ሰዎች የተሳሳቱ ይመስለኛል ለምሳሌ እንደዚህ አይነት አቋም ያላቸው ሊኖሩ ይችላሉ በብሔር ስም ከተደራጁ ፓርቲዎች ጋር የሚል ነገር አለ ይሄ ነገር እንደኔ አመለካከት አንስተት ነው ለምን በዛች ሀገር ውስጥ ባለፉት መንግስታት ብዙ ችግር ብዙ ግፍና በደል ተፈጽመዋል ያ ግፍና በደል ነው ሰዎች በብሔር እንድመሰረቱ በብሔር እንድደራጁ ያደረገው ያ በደል ስላለ ነው ለምሳሌ ያ ችግር ስላለ ነው ኤርትራም ተገንጥላ ሀገር ሆናለች ሌሎችም የመገንጠል ጥያቄ አንስተው እየታገሉ ያሉት ስለዚህ እኛ የምንለው ምንድን ነው ለሁላችንም በእኩልነት ተናግድ ዴሞክራሲያዊት የሆነች ኢትዮጵያ እንመስርት ነው ይሄንን ለማምጣት ግን ተባብሮ አብሮ መንቀሳቀስ በጣም አስፈላጊ ነው እንደዛ አይነት አመለካከት የኦሮምኛ ቋንቋን የፌደራል መንግስት ቋንቋ የማድረግ እንቅስቃሴ ኃጢአት ነው ወይ ዘረኝነት ነው ብሎ የሚያምን ካለ የተፋፋተ ነው የአመለካከት መታረም አለበት እንደለውም ተርም ይታረማል ብዬ ነው ማስበው ምናልባትም እኔ በብዛት የሚመስልኝ ብዙ ጊዜ ኢህአዴግ በስልጣን ላይ የቆየው ከጉልበት እና ከሌላው በተጨማሪ ፓርቲዎች አንድ ላይ እንዳይሰሩ በማድረግ ነው በተለይ በብሔር የተደራጁ ፓርቲዎች እና እኛ ህብረ ብሔር ነን ወይም ደግሞ በጣም ስትሮንግ የሆነ የኢትዮጵያ ዩኒቲ እንፈልጋለን የሚሉ ፓርቲዎች አብሮ እንዳይሰሩ ማድረግ በመቻሉ እነዚህን ሁለቱን በማራራቅ በጣም ተጠቅሟል በኢትዮጵያ ፖለቲካ ውስጥ 97ም ታለ ቅንጅት ለምሳሌ ሌሎቹን ገፍቱ ብቻውን በቃ ህብረ ብሔር ፓርቲዎች እኛ ብቻ ብለው በመውጣታቸው ከህብረት ጋር ያለውን ነገር ከህብረት ጋር አንድነት ባለመኖሩ ትልቅ ችግር ፈጥሯል ያኔ ለሴም ወይ አሁንም ቢሆን መተባበር ከሌለ በዛ ላይ በተለይ በሰላማዊ መንገድ በሚደረግ ፖለቲካ ላይ አብሮ ካልተንቀሳቀሱ ዞሮ ዞሮ ኢህአዴግን ሂልም የማድረግ ነው የእሱ ፍላጎት ማስፈጸም ይመስለኛል እዚህ መተባበር በጣም አስፈላጊ ነው እንደዛ ብሎ የሚያስቡ ሰዎች ካሉ ተሳስተዋል መስተካከል አለባቸው ብዬ ነው ማለት መልካም ኦፌኮ ወይም መድረክ ስልጣን ቢዝ በአሁኑ ወቅት ያለውን የኦሮሞ ክልል አራት ወይም የተለያዩ ክልሎችን የማጥፋት አላማ አለው ወይስ ባለው ላይ ጨምሮ ለማስተዳደር ነው አላማው ማለት ግልጽ ለማድረግ
ለምሳሌ ባውን ሰዓት የኦሮሞ ክልል ተብሎ የተከለለ ነገር አለ በኢትዮጵያ አንድነት የሚያምኑት ፓርቲዎች ግን አብራቹ ስላላችሁ ነው የጥያቄ ማነሳው ይሄ በክልል መከፋፈል የኢትዮጵያን አንድነት ማናጋትና ህዝቡ በፍቅር እንዳይኖር ስለሚያደርግ ያንን አንቀበለውም ይላሉ ኦሮሞ ቋንቋው ባህሉ ከተከበረ በኢትዮጵያ ውስጥ መኖር ይችላል በክልል መታገድ የለበትም የሚሉ ስላለ ነው አሁን እናንተ ይሄን ላይ ተስማማላችሁ እኛ አሁን ያለው ፈጠራልን አሁን ያለው አወቃቀር ትክክል ነው የእኛን ችግር የኢትዮጵያ ችግር መፈታው ይሄኛው አወቃቀር ነው ብለን ነው እናም አሁንም ቢሆን በአወቃቀር ደረጃ ከኢህአድጋ ምንም ልዩነት የለንም ያለው ፌደራሊዝም ብሔር ላይ እና በብሔር ላይ የተመሰረተው ፌደራሊዝም አስፈላጊ ነው ብለን ነው የምናምነው ልዩነቱ ምንድን ነው ይሄ ፌደራሊዝም ተግባራዊ አልሆነም ገመንቱ ላይ ከመቀመጡ ውጪ ብሔሮች ለምሳሌ ብሔር ብሔረሰቦች የራሳቸውን መብት በራሳቸው መወሰን አልቻሉም የራሳቸውን ሰው መምረጥ አልቻሉም ራሳቸውን አላስተዳደሩም ኢህአዴግ ያው በመግቡትም በምንም እያደረገ ነው እያስተዳደር ያሉት ያለው ይህን መብት ትክክል አልተጠቀሙም ነው የእኛ ጥያቄ እና በእርግጥ እንደ መድረክ ውስጥ ያሉ ፓርቲዎች ሶስቱ ህብረ ብሔር ናቸው ኦፌኮ ህብረ ብሔር ነው የደቡብ ህብረ ብሔር ነው አይና ትግራይ ህብረ ብሔር አላም ሶሪ በብሔር ላይ ተመሰረቱ ናቸው ሶስቱ ህብረ ብሔር ወይም ይሄንን አንተ አሁን ያልኮን አቋም ያለው አንድነት ብቻ ነው ከአንድነት ጋርም አንድነትም ቢሆን የመድረክን አላማ ተቀብሎ አንዳንድ ወሳኝ የሆኑ ጉዳዮች ይሄን ልዩነቱ እንዳለ ሆኖ ይሄንን ነገር ተቀብሎ ነው መድረክ ውስጥ የገባው ይሄንን ተቀብሎ እስከገባ ድረስ ይሄን ጉዳይ በኋላ ላይ ችግር ያመጣል ይላል ይሄን ተቀብሎ የገባ ስለሆነ መልካም እስኪ ገልጽ በሆነ ቋንቋ እንዲያስቀምጡልኝ ደግሞ ይፈልጋለሁ በኦሮሞ ህዝብ ላይ በተጨባጭ የሚደርሰው በደል ምንድናቸው እስካሁን ድረስ በዛች ሀገር ውስጥ የኦሮሞ ህዝብ እንደተበደለ ይገለጻል ሌላ ህዝብም እንደተበደለ ደግሞ መታወቅ አለበትና የኦሮሞ ህዝብ ብቻ ተበድሏል ብላችሁ ታምናላችሁ ምንድን ነው የደረሰበት የኦሮሞ ህዝብ እስኪ በተጨባጭ ይግለጹልኝ ኦኬ በዛ ሀገር ውስጥ ሁሉም ህዝብ ነው የተበደለው ሁሉም በዛ ሀገር ውስጥ ምኖር ብሔር ብሔረሰብ እየተበደለ ነው ያለው ነገር ግን የኦሮሞ ህዝብ ከብዛቱ አንፃርና ያለው ስርዓት ከመታገል አንፃር በሰፊው የትግል ሂደት ውስጥ ስለገባ የበለጠ እየተጎዳ ያለው የኦሮሞ ህዝብ ነው እኛ በዛም ሀገር ውስጥ ብዛት ያለው ህዝብ ነው ሁለተኛ ደግሞ ይሄንን ስርዓት በመቃወም እና በመታገል ከፍተኛ መስዋዕትነት እየከፈለው ያለው የኦሮሞ ህዝብ ነው በአሁኑ ሰዓት ስለዚህ በኦሮሞ ህዝብ ላይ እየደረሰ ያለው አንደኛ እንዳልኩ የሰብአዊ መብቶች እና የህግ የበላይነት መጥፋት ሰብአዊ መብቶች አለመከበር አቅድም የዘረዘርኩት ብዙ በደሎች እየተፈጸሙ ነው ስርአቱ በምንም አይነት የህግ የበላይነት የማምን እና ዴሞክራሲን በዴሞክራሲ የማምን በመሆኑ የኦሮሞ ህዝብ ብዙ በደል ደርሶበታል ከዛ በተጨማሪ ደግሞ ኦሮሞ በመሆኑ ብቻ ሰው በኦሮሞ ላይ ስርአቱ በጣም ለየት ለትኩረት ነው አሁን እዛም ማረሚያ ቤትም ውስጥ ስታይ የፍርድ ቤቶችም ስታይ የኦሮሞቹ በኦሮሞ ፖለቲካ በኦሮሞ ትግል የኦሮሞን ጥያቄ የሚታገል ኦሮሞ ሌሎቹ በተለየ ሁኔታ ይጎዳል ይህ ነገር እንግዲህ ፍራቻም ሊሆን ይችላል ጥላቻም ኦሮሞ ሰፊ መሬት የያዘ በኢኮኖሚም ቢሆን ሪሶርስ ያለው እንደገና በዙ ብዛትም ብዙ ስለሆነ ይመስለኛል እና ከዚህ አንጻር የኦሮሞ ህዝብ አንደኛ ራሱን በራሱ የማስተዳደር መብቱ አልተከበረለትም በህገ መንግስቱ የተቀመጡ ወይም በህገ መንግስቱ የተቀመጡትን መብቶች አልተከበሩለትም ከዛ በተጨማሪ ደግሞ እንዳልኩ ይህንን ስርአት ለመጣል እና እነዚህ መብቶቹ እንዲከበሩ በሚያደርገው ትግል ውስጥ ደግሞ ብዙ ጉዳት የደረሰበት
አለኝ ብለው ብዙ ወርህ ልጆች እየሞቱ ነው ያሉት እየተገደሉ ነው ያሉት ለማስቆም የሚያደርጉት ትግል በየጊዜው ያው ይዘገባል ይሄ ሚዲያ ላይ እየተዘገበ ያለ ነገር ስለሆነ ሚዲያም ላይ ማይዘገቡ ብዙ ግድያዎች እና ብዙ ስራቶች ይፈጸማሉ ስለዚህ የኦሮሞ ህዝብ በጣም እስካሁን በተናገርነው ነገር እስካሁንም ገልጫዋለሁ በከፍተኛ ሁኔታ ተጎጂ ነው ያ ማለት ሌላው አልተጎዳም አይደለም ጋምቤላውም እየተጎዳ ነው ጋምቤላ ላይ ጭፍጨፋ ተፈጽሟል ዋሌ ላይ ተፈጽሟል በኦኤንኤልኤፍም በአማራው ላይም ትግሮም ላይ ሌሎችም የተፈጸሙ ናቸው ሌላው ደግሞ ስርዓቱ ለራሱ የሚመቹ ሰዎችን ብቻ ስለሆነ የሚሾመው ያዘር በደል እየተፈጠረ ነው ሙስና በጣም ተፈጽሟል አለ ስርዓቱ በሙስና እና በመልካም አስተዳደር እጦት ህዝብ እየተጎዳ ነው በጣም እየተጎዳ ነው ያለው ለምሳሌ እንደ ኦሮሚያ አካባቢ ያሉት ላይማ ገና ለገና ተቃዋሚ ሊሆን ይችላል በሚል የሚሾሙ ሰው አገልጋይ እና ሎሌ በቃ ይሄ እነሱ ያሉትን ነገር ብቻ የሚያስፈጽመው የሚያቀብል ሰው ነው የሚሾሙ ስልጣን ላይ ይሄ ሰው ደግሞ ብቃትም የለውም የራሱን ኪሴም አይደለም የመዝረፍ አላማ ስላለው የእኛን እንትን እስካስፈጸመልን ድረስ ይዘ የሚል አይነት አቋም ስላላቸው ህዝቡ በጣም እየተጎዳ ነው ያለው ሌላው ለምሳሌ በኢኮኖሚ ጉዳይ በኢኮኖሚ በጣም እየተጎዳ ነው ያለው የኦሮሞ ህዝብም ሆነ ሌላውም ህዝብ የዋጋ ንረቱ አሁን በጣም ከፍ ብሏል ኢንፍሌሽን በጣም በመብዛቱ ህዝብ እየኖረ አይደለም ያለው መንግስት ግን እንደው ለስም ያህል ኢኮኖሚ እዚህ ጋር ውሃ ቦኖ ተሰራ እዛ ጋር ይበል እንጂ ዋናው ትኩረቱ ምንድን ነው እንዴት ስልጣንን አቆያለሁ ነው በቃ ከሚሰራው ነገር 90% እና 90% በላይ መንግስቱ ትኩረት የሚሰጠው እንዴት በስልጣኔ ቆያለሁ ለምለው ነገር እንጂ እንዴት ኢትዮጵያን ኢኮኖሚ አሳድጋለሁ አይደለም። ገና ለገና ይቀሙኝ ይሆን ማንን ነው መከታተል ሰው ምን የመከታተል ትልቁ በጀት እና እንትኑ የሚወጣው ለመከላከያና ለደህንነት ነው። ደህንነቱ ደግሞ ከየውጭ ጣላት ለመከላከል አይደለም። ዞሮ ዞሮ እዛ ውስጥ ያሉ ተቃዋሚዎችን ህዝቡን የራሱን ህዝብ ለመተለና የራሱን ህዝብ ከራሱ ህዝብ የሱ መብቱን የሚጠይቀውን ሰው የማሳደድና የመግደል ሌላውን የማሰር እኔ ነው አብዛኛው ትኩረት ተሰጥቶት የሚሰራው ስራ ይሄ እስኩ ነገረት ነው። ኢኮኖሚ ረገድ ለውጥ የለም። በፖለቲካው እንዳየሆነው መብት አይከበርም እና የኦሮሞ ህዝብ በጣም ትልቅ ችግር ውስጥ ነው ያለው። የሚበላውን ያጣ ህዝብ መሪውን ይበላል በፕሮፌሰር መረራ ጉዲና የተነገረ ነበረ። እስኪ በመጨረሻ ላቀርባቸው በፈልጋቸው አንዱ ለሶስት ጥያቄዎች አሉኝ። የኦሮሞ ህዝብ ትግል ባሁን ወቅት ምን ላይ ደርሷል? እንዴት ይገመግሙታል? አጠራ አድርገው ይመልሱልኝ። ኦኬ፣ በእኔ ግምገማ የኦሮሞ ህዝብ ትግል አሁን ወሳኝ ደረጃ ላይ ደርሷል ማለት ከነበረበት ደረጃ በተሻለ ሁኔታ ነው ያለው ብዬ ነው ማምነው። በተሻለ ሁኔታ ነው ያለው ብዬ ማምነው ለምንድን ነው? አንደኛ እዚህ በፊት ለምሳሌ ከሀያ አመት በፊት ስታየው የኦሮሞ ህዝብ ምን ያህል ይታወቅ ነበረ? ከተለያየ ክልል ያለ የኦሮሞ ህዝብ ስለ ኦሮሞ ስለ ራሱ ኦሮሞ ምን ያህል ያውቅ ነበረ? ስለ ባህሉ ቦረና ያለው ከወለጋ ጋር፣ ወለጋ ያለው ከወሎ ጋር ምን ያህል ይታወቅ ነበረ? ምን ያህል ጠማንና ሌላውም ነገር ላይ ምን ያህል ንቃት ነበረው ብለህ ስታይ የአሁኑን ያህል አልነበረ። የተወሰኑ ሰዎች ጥሩ እውቀት የነበራቸው ነበሩ፣ ትግል ነበረ፣ በትግልም የሚንቀሳቀስ ነበር ኦሮሞ። ያም ሆነ ይህ ያ ነገር ሰፊው ህዝብ ውስጥ በሁሉም ቦታ አሁን ባለው ሁኔታ ስታርሶ ነው ወይ ብለህ ስታስብ አልነበረም። ዛሬ ላይ ግን አሁን ያለው ወጣት አትሊስት በማንነቱ አያፍርም። ዛሬ ኦሮሞ ነኝ ብሎ መናገር የሚያፍር የኦሮሞ ልጅ የለም። ከማንነቱ የሚያፍርበት ጊዜ አልፏል። በቋንቋ የሚያፍርበት ጊዜ አልፏል። በባህሉ የሚያፍርበት ጊዜ አልፏል። ዛሬ ላይ ሆኖ ማንም ኦሮሞ እስቲ በቋንቋ መማሩን እንደዚህ አሁን ያለውን አይነት የክልል ነገር ወደኋላ ልመልስ የሚል ኦሮሞ ዛሬ ላይ የለም። የራሱን ጥቅም አሳልፎ ለሌላ የሚሰጥ ኦሮሞ የለም። ዛሬ ማንም ኦሮሞ ኦፒዲዮንም ጭምር ማለት ነው እንግዲህ ለመንግስት የሚሰሩት ኦፒዲዮ የምንላቸው እነሱም ቢሆኑ ዛሬ እንደ ድሮ አይነት ኢትዮጵያ ትመለስ ቢባል ማንንም እሺ የሚል ኦሮሞ የለም። ስለዚህ የኦሮሞ ትግል አሁን ባለው ሁኔታ አትሊስት ብልሃቱ ባይመጣ እውቀቱ የመጣ ይመስለኛል። ስለዚህ ወሳኝ ደረጃ ላይ ዋል ነው።
መልካም አመሰግናለሁ በእውነቱ እንግዲህ ተነግሶ ባውንሳት አሜሪካን ጥገኝነት እየጠየቁ ይገኛል ቀጣዩ ስራዎት ምን ይሆን የኦሮሞ ህዝብ ከርሶ ጋራ እንዲቆም ምን ማድረግ አለበት ምን ይጠይቃሉ በመጨረሻም ሊያስተላልፉ የሚፈልጉት መልእክት ካለ እድሉን ልስጥዎት ኦኬ አሁን እኔ ለኦሮሞ ህዝብ ማስተላለፍ የምፈልገው ነገር ምንድነው ሁሉም የኦሮሞ ህዝብ መንቃት አለበት ነቅቶ አሁን ያለው ስርዓት ግፈኛ ስርዓት ነው አሁን ያለው በኢትዮጵያ ያለው ስርዓት ጨቋኝ ስርዓት ነው በዚህ ስርዓት ላይ መነሳት እና መታገል በሚችለው ነገር ሁሉ መታገል አለበት ብዬ አስባለሁ ሁለተኛው ነጥብ ትኩረታችን መጥፋት ላይ መሆን አለበት ይሄንን ኢፍትሃዊ የሆነ ነገር የሆነ ስርዓት ማስወገድ ላይ መሆን አለበት ይሄንን ስል ምንድነው ለምሳሌ ብዙ የኦሮሞ ፓርቲዎች አሉ እንደ ፓርቲ ብዙ የተቃዋሚ በሌላ ሁኔታ የተመሰረቱ ወይም በኃይልም ያን መንግስት እናስወግዳለን ብሎ ፋክሽኖች አሉ ኦሮሞ ውስጥ የኦሮሞ ህዝብም ይሁን እነዚህ ፋክሽኖች በተቻለ መጠን የመረዳዳት አንዱ ሌላውን የመቃረንና አንዱ ሌላውን ማውገዝ ሳይሆን ኩፍረታቸውን አሁን ባለው ስርዓት ላይ ለምን ህዝባችን እየማቀቀን ያለው ህዝባችን ላይ እየደረሰ ያለው አሁን እንደምታየው ነው እንደ ተስፋውን ጨመዳ ነው እየሞተ ያለው ሌላው ህይወቱን ሰጥቶ እንትን እያለ ባለበት ሁኔታ በተቻለ መንገድ እርስ በርስ የሚደረግ እርስ በርስ መወጋገዝ አያስፈልግም ትኩረታችንን ባለው ስርዓት ላይ አድርገን ትኩረታችንን ይህ ሁኔታ እንድለወቅ ነው ማድረግ ያለብን ብዬ ነው ለህዝቡ ጥሪ የማደርገው ህዝቡ ደግሞ ሁሉንም በአቅሙ በተሻለው አቅም ይሄንን ስርዓት ቀይራለሁ በተቻለው አቅም የኦሮሞ ህዝብ መብቱ እንዲከበር አደርጋለሁ በእኩልነት ሁላችንም የምታስተናግድ ኢትዮጵያ እንድትፈጠር እንታገላለን የሚሉትን የኦሮሞ ሁሉንም መደገፍ መቻል አለብን ሁሉንም ባንደግፍ እንኳን አንዱ ማውገዝ ሌላውን እንትን ማለት የለብንም ብዬ ነው ማስበው ለምን አንድ ሰው ሲታገላለሁ ብሎ የተነሳ ሰው ጊዜውን አቃጥሎ መንገዱ ትክክልም ስህተትም ይሁን ስትራቴጂው ስህተትም ይሁን ትክክልም ይሁን ጊዜውን አጥፍቶ ጉበትና አስቦ ነው ይሄንን ነገር ሞክሮ ሁሉንም በአበረታታትና በተቻለ መጠን አንደርስታንድ የመደራረግ ነገር ነው መኖር ያለበት የኦሮሞ ህዝብ በርትቶ ነቅቶ ለመፍቱ እንድታገል ነው ጥሪ ማድረገው አመሰግናለሁ አቶ ነገሶ ኦዶ በእውነቱ ስለሰጡኝ ሰፋ ያለ ማብራሪያ ለሰይፈ ነበልባል ሬዲዮን ዝግጅት ክፍልና እንዲሁም በአድማጭ ስም ከልብ አመሰግናለሁ ወደፊት እንደ አስፈላጊነቱ አቅርበኖት ሌላ ስለ ህግ ትንታኔ ደግሞ እንደሚሰጡን ተስፋ አደርጋለሁ ስለዛሬው ደግሜ በሰይፈ ነበልባል ሬዲዮን ዝግጅት ክፍል ስም አመሰግናለሁ ስሰናበትዎት በዚህ ኦሮሚያ እያለ በሚያቀነቅነው ወጣት ድምፃዊ ደና ሁኑ ብዬ ሰናበታለሁ መልካሙን ሁሉ እመኝልዎታለሁ ደና ይሁኑ አመሰግናለሁ Yes, I'm with my friend. I'm not alone.
የተከበራችሁ አድማጮቻችን ስለ ድምጽ ጥራት ይቅርታ ጠይቃለሁ። በጉንፋን ምክንያት ብዙ ጊዜ እንግዲህ ሲያባችሁ ከሆነ ይቅርታ ጠይቃለሁ። ዜማው ይከተላል። መቀለድ ይብቃም። የኦሮሞ ህዝብ ጥያቄ አንድና አንድ ነው። አዳዲስ እንዳዲስ እየተኳለም የወረቀት ጋጋታ ቢመጣ ለኦሮሞ ህዝብ ፋይዳ የለውም። የኦሮሞ ህዝብ ጥያቄው ነጻነት ነው። ዛሬ አዳዲስ ፓርቲዎች እየተፈለፈሉ በወያኔ ገንዘብ ህሊናቸው ታውሮ ደምን ረግጠው በደም እየቀለዱ ይገኛል። የኦሮሞ ህዝብ ከነዚህ ፊት ሊቆም ይገባል። የኦሮሞ ህዝብ ሰው አምላክነቱን አቁሞ ለነጻነቱ፣ ለክብሩ፣ ለማንነቱ መታገል አለበት እንላለን። የተከበራችሁ አድማጮቻችን ፕሮግራማችን በዚህ አበቃ። እስከ ሳምንት መልካም ሳምንት። ቸር ወር ያሰማን። ደህና ሁኑ። Rolle walgana kai namiko ardi kuti zakwa danari pati
Yeah.